ከንጀራ እናቴ ጋር ነበር የምኖረው፣ እናት አባቴ ነበረኝ። ከዛ ከንጀራ እናቴ ጋር የኖርኩ እሷ በጣም ስታሰቃየ ከቤት 150 ብር ወስጄ እና የሚበላ ነገር አውጥቼ ወጣሁ ከቤት። ከዛ ጠገብኩ ራሴ በቃ ጥጋብ ጥጋብ አለኝና በዛን ሰዓት ላይ ዱላ ነሳች። ከዛ አረ እናቴ ምናምን ብዬ ጥላኛለች መሬት ላይ እየመታች። አረ እናቴ አትምጪ ምናምን እናትን እዛው ፈልጋለች። ከዛ የሌለ አይምሮ ውስጡ ሲፈላብኝ ተነስቼ ወጋኋት። አሁንም በጣም በዛ በመሄዴ በጣም ደስተኛ ነኝ። ለምትለኝ ሁሉም ሰው እንኳን የሚወደው ሰው እና ከሚወደው ሰው በጣም ብዙ ሰዓት የገዛ ከወላጁ ቤተሰብ ሲልኝ አንተ አሁን ቤተሰብን እዛ ሁለት ሶስት ዓመት ሙሉ አላገኘኋቸውም። እኔም ወደ ሀገር እየሄድኩ ቤተሰብ አጋጣሚ ከሌለ እንኳን እናንተ ስታገኙ ሳይ ምን እንደሚሰማኝ ራስ ታውቃለች። ሁሌም እንኳን አንድ ላይ ነን።